ሰላም የቃና ዜና ቅምሻ ነው የለቱ ዋና ዋና ዜናዎች መጋቢት 2011 ዓመተ ምህረት በተከሰከሰው የኢትዮጵያ አየር መንገድ አውሮፕላን ከሞቱ ተሳፋሪዎች አንዷ የሆነችው ዶክተር ማኒሻ ኑካቫራፑ ዘመዶች በቦይንግ ላይ የመሰረቱት የፍትሐብሔር ክስ በዚህ ሳምንት በአሜሪካ ፍርድ ቤት መታየት ይጀምራል። ክሱ በመጀመሪያ 6 አመልካቾች የነበሩት ቢሆንም ከዶክተር ኑካቫራፑ ዘመዶች ውጪ ያሉት ሌሎች ከሳሾች ከፍርድ ቤት ውጪ ከቦይንግ ጋር በመደራደር ካሳ ተከፍሏቸው ሂደቱን ትተውታል። አሁንም ለዶክተር ኑካቫራፑ ዘመዶች ከፍርድ ቤት ውጪ ከቦይንግ ጋር ለመደራደር በሩ ክፍት ቢሆንም መዝገቡ በፍርድ ቤት ሂደት የመቀጠል እድሉ እጅግ ሰፊ እንደሆነ አጃንስ ፍራንስ ፕሬስ ለጉዳዩ ቅርብ የሆኑ ምንጮችን ጠቅሶ ዘግቧል። የኢትዮጵያ አየር መንገድ ቦይንግ 737 ማክስ 8 ስሪት አውሮፕላን በበረራ ቁጥር 302 ወደ ናይሮቢ ኬንያ ባቀና በ6 ደቂቃ ውስጥ ተከስክሶ በውስጡ የነበሩ 157 ተሳፋሪዎችና የበረራ ሰራተኞች መሞታቸው ይታወቃል። በአሜሪካ የሕክምና ዲግሪዋን አግኝታ በኢስት ቴኔሲ ስቴት ዩኒቨርሲቲ በኢንዶክሪኖሎጂ ዘርፍ የስራ ስልጠና እየወሰደች የነበረችው ወልደ ህንዳዊት ዶክተር ኑካቫራፑ የወለደችው እህቷን ለመጠየቅ ነበር የተከሰከሰውን አውሮፕላን የተሳፈረችው። ከኢትዮጵያ አየር መንገድ አደጋ ከ5 ወር በፊት ተመሳሳይ ስሪት ያለው የኢንዶኔዥያ ላይን አየር መንገድ የቦይንግ አውሮፕላን ተከስክሶ 189 ሰዎች በመሞታቸው የአውሮፕላኑ የቴክኒክ ቁመና ላይ ጥያቄ ተነስቶ በወቅቱ ለ20 ወራት መሰል አውሮፕላኖች ከበረራ ታግደውና ምርመራ ተጀምሮ እንደነበር ይታወሳል። በምርመራዎቹም ግኝት ኤምካስ የተሰኘው የቦይንግ 737 ማክስ 8 አውሮፕላን በረራ መቆጣጠር የመጀመሪያ ስርዓት በሁለቱም በረራዎች በትክክሉ አለመስራቱ ተጠቅሶ ነበር። ይህም አውሮፕላኖቹ ለመከስከሳቸው አስተዋጽኦ አድርጓል በሚል የተለያዩ ክሶች በቦይንግ ላይ ቀርበዋል። የተወሰኑትን ክሶች ቦይንግ ከፍርድ ቤት ውጪ በሚደረግ ድርድር እየቋጨ ሲሆን፣ የዶክተር ኑካቫራፑ ዘመዶች ክስ ጉዳዩን አስመልክቶ በፍርድ ቤት የሚታይ የመጀመሪያው የፍትሐብሔር ክስ ይሆናል። ክሱ የተመሰረተው ከቦይንግ ፋብሪካዎች አንዱ ባለበት የአሜሪካ ኤልኖይ ግዛት በቺካጎ ከተማ በሚገኝ የፌዴራል ፍርድ ቤት ነው። የዶክተር ኑካቫራፑ ዘመዶች መዝገብ የመጀመሪያው የፍትሐብሔር ክስ ቢሆንም ተጨማሪ ክሶችም ሊቀርቡ ይችላሉ ተብለዋል። በቸልተኝነት ሰውን የመግደል ክስ ጋር ተያይዞ የ155 የኢትዮጵያ አየር መንገድ አደጋ ሰለባ ዘመዶች ቃል እንደ አውሮፓውያን አቆጣጠር ከሚያዝያ 2019 እስከ መጋቢት 2021 በችሎት ተወስዶ ነበር። ከ29 ሟቾች ጋር በተያያዘ 30 መዝገቦች እንዳሉ ሌላ ለፍትህ ስርዓቱ ቅርበት ያለው ምንጭ እንደነገረው ኤኤፍፒ ዘግቧል። መዝገቦቹ ለሁለት የተከፈሉ ሲሆን ቦይንግ ከፍርድ ቤት ውጪ በሚደረግ ድርድር ጉዳዩን ካልቋጨ የመጀመሪያው ቡድን የችሎት ሂደት እንደ አውሮፓውያን አቆጣጠር በሚያዝያ 2025 ይታያል ተብሏል። የላይን አየር መንገድ አደጋንም በሚመለከት የአደጋ ሰለባ ቤተሰቦች ቃላቸውን ሰጥተዋል። ባለፈው ወር የቦይንግ ጠበቃ ኩባንያው የኤምካስ በረራ መቆጣጠሪያ አነዳደፍ ለማክስ አውሮፕላኖቹ መከስከስ አስተዋጽኦ ስለነበረው ለተፈጠሩት አደጋዎቹ በአደባባይ እንዲሁም በፍትሐብሔር ክርክሮች ኃላፊነት መውሰዱን የተናገሩ ሲሆን አክለውም ቦይንግ ለአደጋ ሰለባ ቤተሰቦችና ጠበቆቻቸው በቢሊዮኖች የሚቆጠር ካሳ መክፈሉንም ገልጸዋል። የአውሮፕላን አምራቹ ኩባንያ ከሚቀርቡበት ክሶች 90% የሚሆኑትን ከፍርድ ሂደት ውጪ በድርድር እንደቋጭ የተናገረ ሲሆን የከፈለውን መጠን ግን አላስቀመጠም። ከፍትሐብሔር ክሶች በተጨማሪ ቦይንግ ከአሜሪካ የፍትህ ሚኒስቴር ጋር በአመክሮ የወንጀል ክስን ለማስቀረት የ2.5 ቢሊዮን ዶላር ካሳ ለመክፈል የገባውን ውል አፍርሷል በሚል ባለፈው የፈረንጆቹ ሐምሌ ወር በቴክሳስ ግዛት ፍርድ ቤት እንዲቀርብ ተገዶ ነበር። በወቅቱ ቦይንግ በማጭበርበር ክስ ጥፋተኛ ነኝ በማለት ሌላ በአመክሮ የወንጀል ክስን የማስቀረት ውል ተፈራርሟል። የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓት የሚወስነው ደንብ መጽደቁ ተገለጸ። የሰውነት ክፍልን በአግባቡ አለመሸፈንን የሚቀጣ የሆቴል ባለሙያዎች አለባበስ ረቂቅ ሕግ እንደሚወጣ አምና ህዳር ወር ላይ መዘገቡ የሚታወስ ሲሆን የአዲስ አበባ ፍትህ ቢሮ ይህ ሕግ መጽደቁን ዛሬ አሳውቋል። ደንቡ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ የጌጣጌጥና የመዋቢያ አጠቃቀም ስርዓት የሚዘረጋ ነው ተብሏል። በዚህም መሰረት ከላይ የሚለበስ ሸሚዝ የደረት ክፍልን ወይም ከአንገት በታች ያለውን የሰውነት ክፍልን የሚሸፍን መሆን እንዳለበት፣ የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ መሆን እንደሌለበት፣ እንዲሁም ከጋብቻ ቀለበት ውጪ ጌጣጌጦችን በሚታዩ የሰውነት ክፍሎች ላይ ማድረግ እንደማይቻል በደንቡ መደንገጉን በፌስቡክ ገጹ አስነብቧል። እነዚህን ድንጋጌዎች መተላለፍም ቅጣት እንደሚያስከትል ተገልጿል። ደንቡ በዘርፉ ተሰማርተው የሚሰሩ ሙያተኞች ሊደርስባቸው ከሚችለው አካላዊና ስነ ልቦናዊ ጫና እንዲሁም አላስፈላጊ ጥቃቶች ለመከላከል የሚያስችል መሆኑን ቢሮ በጽሁፍ ያ
ያካተተ ሲሆን በከተማው የሚሰጠው የሆቴል አገልግሎት ዓለም አቀፍ መስፈርትን የሚያሟላ እንዲሆን ለማድረግ ያለመ መሆኑንም ገልጿል። የፍትህ ቢሮ በሆቴልና መሰል አገልግሎት ሰጪ ተቋማት የተሰማራ ባለሙያ የደንቡን ድንጋጌ አክብሮ እየሰራ ስለመሆኑ ወቅቱን የጠበቀ ክትትል እንደሚደረግበት የገለጸ ሲሆን ከከተማዋ ባህል ኪነጥበብና ቱሪዝም ቢሮ የፖሊስ ኮሚሽንና የደንብ ማስከበር ባለስልጣን ጋር በመቀናጀት ደንቡ ተፈጻሚ እንዲሆን ይደረጋል ብሏል። የጥቅምት ወር 2017 ዓመተ ምህረት የምግብ ነክ ወቅታዊ ዋጋ ግሽበት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 19.2 በመቶ ሆኖ ተመዘገበ። የኢትዮጵያ ስታቲስቲክስ አገልግሎት የጥቅምት ወርን የሸማቾች መመዘኛ ኢንዴክስ ቅዳሜ ዕለት ይፋ አድርጓል። ምግብ ነክ ያልሆነ ወቅታዊ ዋጋ ግሽበት በጥቅምት ወር 11.6 በመቶ ሆኖ የተመዘገበ ሲሆን ይህም አሃዝ ከቀደመው የመስከረም ወር አሃዝ የ5.9 በመቶ ቅናሽ ያለው ነው። አጠቃላይ የጥቅምት ወር ወቅታዊ ዋጋ ግሽበት ደግሞ 16.1 በመቶ እንደሆነ የኢንዴክሱ መረጃ ያመለክታል። በተጨማሪም የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 22.6 በመቶ እንደሆነ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ 0.9 በመቶ ሆኖ እንደተመዘገበም ተቋሙ አስታውቋል። ወጋገን ባንክ በ2016 በጀት ዓመት 1.6 ቢሊዮን ብር የተጣራ ትርፍ አገኘ። ወደ 12000 ገደማ ባለ አክሲዮኖች ያሉት ባንኩ የ2016 ሂሳብ ዓመት የባለ ድርሻዎች የትርፍ ክፍፍል ምጣኔ 36.8 በመቶ እንደሆነ ከትላንት በስቲያ ጠቅላላ ጉባኤውን በሂልተን ሆቴል ባካሄደበት ወቅት አሳውቋል። ይህም ከ2015 ሂሳብ ዓመት ጋር ሲነጻጸር አሃዙ 14.2 በመቶ ብልጫ አለው። ባንኩ ያገኘው የተጣራ ትርፍ ከቀደመው ዓመት ጋር ሲነጻጸር በ94.6 በመቶ እንደጨመረ ገልጿል። በቅዳሜው ጉባኤ ላይ የባንኩ የቦርድ ሰብሳቢ አብዲሹ ሁሴን በሂሳብ ዓመቱ የዋጋ ንረትና የውጭ ምንዛሬ እጥረት ተግዳሮት እንደነበር ገልጸዋል። በ2016 የሂሳብ ዓመት የባንኩ የባለ ድርሻዎች የትርፍ ክፍፍል ምጣኔ 36.8 በመቶ እንደሆነ የተገለጸ ሲሆን ከ2015 ዓመተ ምህረት ጋር ሲነጻጸር አሃዙ የ14.2 በመቶ ብልጫ አለው። ከ28 ዓመታት በፊት በ60 ሚሊዮን ብር የተፈረመ ካፒታል የተመሰረተው ወጋገን ባንክ በሂሳብ ዓመቱ 9.3 ቢሊዮን ብር ተቀማጭ ገንዘብ ሰብስቧል። ይህም ከቀደመው ዓመት ጋር ሲነጻጸር 22 በመቶ ብልጫ አለው። ባንኩ በሂሳብ ዓመቱ አጠቃላይ የተቀማጭ ገንዘብ መጠኑ 52.1 ቢሊዮን ብር መድረሱን ዓመታዊ ሪፖርቱ ያሳያል። አጠቃላይ ሀብቱ ደግሞ ከቀደመው ዓመት የ23 በመቶ እድገት አሳይቶ 65.7 ቢሊዮን ብር ደርሷል። በአሁኑ ወቅት በ436 ቅርንጫፎች አገልግሎት እየሰጠ የሚገኘው ባንኩ የሰጠው የብድር መጠን በ13.6 በመቶ ጭማሪ በማሳየት 45.1 ቢሊዮን ብር እንደደረሰም ሪፖርቱ ያሳያል። የባንኩ የተከፈለ ካፒታል መጠን ደግሞ 5.1 ቢሊዮን የደረሰ ሲሆን ይህም አሃዝ ብሔራዊ ባንክ ነባር ባንኮች እስከ 2018 ዓ ም ድረስ የተከፈለ ካፒታል መጠናቸውን 5 ቢሊዮን ብር እንዲያደርሱ የደነገገው መመሪያ ያሟላ ነው።